的耶。سجد يا درشي هيوتينا بلاششات دستين كماشي تنجدي ودي سيت على فكر كباش عدل دان چانت بلاسوچن ياساددو مكتف كزيان ودليلا بلاس አንቺ ነው መሰለ ቆንጆ መኪና ይነዳል እኔ አንቺን በሆነ ጅን ታጥቤ ባሌን ነበር ማስለደው ቤት የመንጃ ፍቃዶን ትራፊክ አትመስልም ህግ ለማስከበር ነጭ መለዩ ማድረግ አያሻም ይቅርታ የኔ መቤት የመንጃ ፍቃዱ ለትራፊክ ካልሆነ መንጃ ፍቃድ እንዳሳል ይገደድም ደሞስ ምን አጠፋው ምንም ማለት ነው መብራት ብቻ ተሰለ
ይሄ እኮ የቀበሌ መታወቂያ ነው። እስቲ አላው ደሞ የመንጃ ፍቃድ። እሺ አንዴ ጋስ ከባሪ ፖሊስ አባል በጉቦ ለደሊስቲ እጅ ከፍንጃ ይዘሻል። ወደ ፖሊስ ጣቢያ እንሄዳለን። እንዴ ምን ይያልከ ነው? ግቢ መኪናሽ ውስጥ ከረውን ፖሊስ ጣቢያ እንደነገራለ። እሺ ልጨምር። ባስቸኳይ በስድስት በኩል ይዛችሁት ነው? እሺ ባስቸኳይ። ታዘ አበጨረሽ ታዘ እንዴ አንተ አለ ይሄ ነጽ ምህላ ተቆረጠ ምን? እሺ እኔ ኢንስፔክተሩ ማስቆጣው እኮ ተቆጣ ትላንት። አረ እኔም ትላንትና ተናገረ። ምን ማለት ነው? ደንቡ እኮ አይደለም ይሄ ላንተ ይነገራል። እሺ ላጭው ያቺ ልጅ እንዴት ነው የምታብረው? እ በእውነት በጣም ነው የምታብረው። ወይኔ እኔና ገጥማኝ ቢሆን ኖሮ እንዳንተ። አቤት ጤና ይስጥልኝ። ይስጥልኝ። ወዴት ነው? ልጄ ታስራብኝ ነው እዚህ ነው እንጂ ምርመራ ይግቡ። አንዴ ይቅርታ። ማንኛቸው ናቸው? አባት በር ማንኳኳት አላስተማሩት? እሱ ለአንተ አትነግረኝም። ይልቅ ማንኛቸው ናቸው አሊ ማለት? መጀመሪያ ያሉበትን ቦታ ያስተውሉ። ይሄ ህግ ማስከበሪያ ቦታ ነው። ሰማኛለህ። ልጄን አስራችሁብኝ ላስፈታት ነው የመጣሁት። ፖሊስ ጣቢያ መሆኑን አላት። አንድ ጊዜ አዳምጡ። መግባት የምንችለው መጀመሪያ ሶስት ስራ አስይዙ። ጥሩ መጀመሪያ ያወጡና በሩ መልሰው ዘግተው ያንኳኳሉ። እንዴት እንዴት ነው የምትለው? በል የማን ጥጋበኛ እቲ? ለመሆኑ ማን እንደሆን ታውቃኛል? የአንድ ወንጀለኛ አባት መሆኑን ገምታለሁ። እኔ ከዚህ በላይ ማወቅ አያስፈልገኝም። እኔ ማንነቴን ነግሬዎታለሁ። ያሉበትን ቦታ አስረድቼዎታለሁ። ለስድቦ በእድሜው ትልቅነት ይቅር ብዬዎታለሁ። ስርዓቱ ግን መከበር ስላለበት አሁንም ሲዘጋጁ ይጥሩኝ። ይቅርታ የኔ ወንድም። ጊዜ ነው እንዲህ የሚጫወትብኝ? የማንም ውርንጭላ እንዲህ አላግጥብኝ። ላልጥረው ጥራ ምን ይደረጋል? አንቺን የመሰለች ቆንጅዬ ልጅ ትታሰራል? ግፍ ነው በእውነት። መንደሪን የመሰልሽ ልጅ በእውነት። አንቺን እኮ መብላት አገር ላጥ ላጥ አድርጎ እንደ መንደሪን ዝም ብሎ ማየት። አሁን ትፈቻለሽ። እሺ ይግቦ። ምን ነበር ጉዳዩ? ልጄ ታስራብኝ ለዋስትና ተጠርቼ ነው። ስሙ ማለት ይገዙ? ይገዙ ማለት ይገዙ ሀብተኝስ? ¶¶
ቤት ትችላላችሁ። እት ይሄ ማለት ተፈታሽ ማለት አይደለም። ጉዳይሽ በህግ የሚታይ ይሆናል ማለት ነው። ከዚህ በኋላ በብርሽ ማሰብ እንደምታቆሚ ተስፋ አደርጋለሁ። መጀመሪያ ውስጣችሁ ናችሁ። እናንተ ራሳችሁ ነው እኛ የምንመራው። አሁን ማይሙት ጉቦን ማይቀበል ትራፊክ አለ? እንደው ድሏ ከሰይጣን አጋጥሟት ነው እንጂ እንዴ? ሽንት ምርት መከተል አለብሽ። ምን መከተል አለብሽ? ስራውስ? በቃ በቃ። እስካሁን ድረስ አንቺ ለኔ ብለሽ ትምርትሽን አቋርጠሽ እኔን እዚህ አድርሰሽኛል። አሁን አልሐምዱሊላህ የኤርትራ ወረዳችን የሚበቃ ስለዚህ አንድ አመት ናት የቀረችሽ ዩኒቨርሲቲ ገብተሽ እንደገሽ መውሰድ አለብሽ። እሺ። እስቲ ለማንኛውም የጀመርከውን ኮርስ መጀመሪያ ጨርስና ከዛ በኋላ እንነጋገራለን። ሽ ማሰብ እንደምታቆም ተስፋ ተስፋ አደርጋለሁ። ለኛ ተማሪ ጉዳይ ከምን እንደደረሰ ለመጠየቅ ነበር የመጣሁት። ይሄ ደግሞ አይሆንም። ተናደርካሊ ጉዳይ ከምን እንደደረሰ ነው አሊ ለምን ወጣ ፈለን ኮርስ ያደረገናት ነግረኝም። ኦ ጋድ ምን ለበለው ምን ለበለው ምን ለበለው። አሊ እዚህ መምጣት አያስፈልግሽ። ጉዳይሽን የያዘው አቃቤ ሕግ ስለሆነ ጊዜው ስደርስ ትጠሪያለሽ። ብቻሽ ምንም ምንም ማል ይሆን አይችልም። ምን ልታዘዝሽ የኔው? ምን መሰለ ምን መሰለ ምን መሰለ ለምን ስልክሽን ሰጥተሽኛል? ደውልልሽ ያንተን ስታይኔል ደውለልህ። ኦኬ ጥሩ ሐሳብ። 6677773 6677773 ኦኬ ቢሮ ልግባ። ስልክሽን ጠብቃለሁ። እሺ። ኦ በነገራችን ላይ ከማታው 3 ሰዓት በኋላ ነው የምታገኘኝ። እሺ የቤት ስልክ ስለሆነ ነው። እሺ ኖ
ماشي ترس هي سرا من نزقيه كجوانا غير نبرك انتي عندك انجي خلاص كبم كوالجي بيرو ها موت بقى انت هيجي لي جكو انت سبتتش نوج عند كان متى ساتين ولا تاك هرا ولا لنا بل اهو كمغباتي بفيت اهو كسو غير نبرك بقى بر لا يقوم اتطبقي نبره سله بيرو لغا سله بقى طراجي زور زر سوالك على استيالاتم بقى يونا مغبط بط كادرجج بوالا اندمنم امطا بسنت جنكس اندمتو داي نغرج تاداني وندمش جنن نو لولا نشال عنده مرتشات طيب ايشي كنت مقطعت هون الرصاص ما ادل انت ترى سؤال لوبي استقطعت من ناسايي اي باي كل جنتاتين جامن استاسين من نبره نكر ترسالج بلان سيموكر ودلاي نمي موكرو بيه سنت غزي نه نغركوش بها ولا تشاسات نيم بيال فلغم لمن اني جاسو نغر كافطرو يوطا انكل نكو غنا سايول بيد انقطال اني موت فبالو كنكو مكتاطمنا متكوسن انت سايتين يلاچ لبتال ያች የምትመላለሰው በለስ ጉዳይ መቼም አንታት ከጥፋትም እንዴት ነው ቀብድ ሰጣህ ምን ባክል ልጅቷ እኔ ጋር ይሁን ክንፈ ጋር ይሁን የምትመጣው ምንም አልገባ ባል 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 እንዴ እቺን የመሰለች በለስ አግኝተ ነው እንዴ እኔ ጋር ነው እሱ ጋር ነው ብሎ ጣጣ ያለው አርፈ ከጣፍ አንተ አንተ እውነት ነው የምልህ አሊሙት ይቺኛው አሽካለች ሁለተኛ ሌላ በለሳ ላይ የምርገርኩ ሸትን ነው ሸትን ነው እንደሌሎች በለሶች እስክታገኛት ነው እንጂ አንድ ወንድ የሚወዳት ሴት ይያለችው በሳምን 7 ቀን ከሰባት ሴት ጋር አይተኛም ታዲያችኛው አንድ ያለችኛል እንጣናና ነው እኔ ፊዚክስ ነኝ ኬሚስትሪ ምታጠራ ሁሌ እንጣናና ነው ተመልከት በለስ እንዴት እንደሚቀጥፍ ተማር Thank you.
እንዴ ይሄ አብታሙ አይደለም እንዴ እኔ ሱሊ ድሮንም ቀልብ ያልወደደው ምዝብሮ ላይ አስቀየለሽ ራግንቸውም አላውቅ ይልቅ አባያ ትቆጣኝ እንጂ ትንሽ ቸኩዬ ነበር ይመስለኛል ላንተ ማስተዋወቅ የነበረብኝ አይመስለኝም እንዴት በቃ መጀመሪያ መልኩን ከዛ አለባበሱን ሳይ ሲቀርበኝ ደግሞ ሽቁጥቁጥነቱ ማርኮኝ የሚሆን መስሎኝ ቀረብኩት አንተ ታባ የሱለኔ በፍጹም ምን ሳለለም ወዳለው ብለሽ ታውቂያለሽ በፍጹም መቼኛ የሰራስተት ላንተ ማስተውቀይ ብቻ ነው ነይ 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 እዚህ ቁጭ ብለና አንድ ታሪክ ልንገርሽ ጀርመን ሀገር የመጨረሻ አመት ተማሪ ያለው ነው እኔ አባቴ ታዲያ እንደ መቼም ለጉድ ነበር የማምረው መድረሴት ከኔ ጋር ለመሆን ወረፋ ጠብ መጠበቅ ነበር የሚቀራችው ከዛ ሁሉ ነጭ ታዲያ እናትሽ ገና ያዩሃት ልታስደነገጠች ዛ በኋላማ ምን እንደገረት ታይዘን በፍቅር ቀለጥ ጆአና ጆአና ፍቅሬ ኑሮ ከስደት ጋር ሆነሽኛል የቅርብ አጋር ያሳረፍሽኝ ከብቸኝነቴ Amen.
ወንዝዳር የቀጨነ አለ አይተፋ ታጅበን ታዚም ነው ፍቅር አረሳም እስከ መቃብር ሰላም በጋብቻ ፍጹም ሰላማዊ የሆነ ፍቅርና መተሳሰብ ብቻ የተገነባ ህይወት ነው። ምን ያረጋ? ያ ካንሰር የሚሉትን ከንተ ተጠናውታት ስንት ነገር ማዳን ሲችሉ ሷል ያደረሉልኝ አልቻሉ። ከዛ ብዙ ምዝ ያልቆየ ያፈራ ነው ሻሽጭ ሁለታችሁን ምጃችሁ ወደ ሀገር እንጣ አንቺ ፈጽምላት ሲነበርና ምትነሲ ሁሌ ባንቺ ውስጥ የማየው ሁለት አካሌ ነው ልጄ ና ሚስቴን ጆአና ለዚህ ነው ስምሽንም ለውጬ በሷ ስም እንድትጠራ ያደረኩት። ዛሬ ስምጭሻ ቀን ነው ነግረዋለሁ። ምን ያመጣል? ክፋብል ሌላለችን ብለኝ ነው። ግን ምን ልበለው ምን ልበለው? በቃ ካየሁ ቀን አንስቶ አፍቅሬሃለሁ። ያላንተ መኖር አልችልም። እባክህ አንድ ላይ እንሁን። ይሄ ደግሞ አይሆንም። ይኸውልህ አሊ፣ ባለፈው ከተቆጣ ይሄን ቀን አንስቶ እስካሁን ከሀሳቤ ወጥታ አታውቅም። እባክህ እንደገና ተቆጣኝ። በፍቅር ተጠብጥብ ያለው ባክ ሚስት እንደሆን ፍቀድልኝ። አሊ ምን ፈለግሽ? ማኔ አሁን አንቺ ሌላ ሰው አለ? አንቺ ምን ፈለግሽ? እንጃ ምንም ምን ፈለኩ። ክንፈ ዛሬ አይገባም፣ ፍርድ ቤት ከተረዋለሁ። ማን ነው ክንፈ? እኔ አንተ ጋር ነው የመጣሁት። ለምን? ምን ሆነሽ? በቃ አፍቅር ያለው አንተ ሰው አይደለህም። አይገባ
ጋር መጨበጫ ነው እኮ ያጣነው ኢንስፔክተር ለብርበራችን መነሻ የሚሆነን ፍንጭ ነው ማግኔት ያልቻለ ወንጀለኛው በጣም የሰለጠነ ይመስለኛል ምንም ዱካሊ ተውልን አልቻለም ከሚሸፈነው ጭምብል መመሳሰል በስተቀር ለጭምብሉ ተው ለሰው ይፈልግ ለዚህ ሁሉ ተመሳሳሊ ወንጀል የተፈጸመባቸው ሴቶች ያሊ ጨምሮ የፖሊስና የዳኞች እህትና ሚስቶች መሆናቸው ነው ካልተሳሳትኩ ሶስቱ ፋይል መራው ላንተ ነው አዎ አንተ ጢማ ሳደገ ተኝታል መተኛት እኮ አይደለም ኢንስፔክተር ነው እንጂ መተኛት ነው ቢያንስ ለተደፈረች ሴት ሄዳ አላነጋገርካት ባጭር ጊዜ ይሄ ጉዳይ አጣርታችሁ አንድ መረጃ ፈልጋለሁ እሺ እሺ ጨርሻለሁ Hi. Salam, hi. ቁጭ በይ። No, አልቀመጥም። Please ቁጭ በይ። አልቀመጥም። ውሳኔ ልነግርህ ነው የመጣሁት። ቁጭ በይ እና እንነጋገራለን። አልቀመጥም። No, ምንም ነገር አልፈልግም። አልቀመጥም። ካሁን በኋላ ላገኝ ፍቃደኛ ለመሆኔን ልነግርህ ነው የመጣሁት። በምን ምክንያት? አይቻለሁ፣ አጥንቻለሁ። አንተ ለኔ የምትሆን ሰው አይደለም። ታዲያ እኔ ጋር እኮ ያለውን ሐሳብ አጣ። No. እኔ ጥሩ ሐሳብ ይዤ መጥቻለሁ። ከኔ ጋር ጊዜን ባታባክን። ካም በኋላ ፕሊዝ ቢያንስ እኔ ልትረጂ ነው ላይህም ፍቃደኛ አይደለሁም አረባክሽ ፕሊዝ ቻለው ቻው አረባክ አንተ ነገር በእነተነት ልምከርህ ስለ ሴትና ስለ ፍቅር ስታስብ ከግሮችን ማል ትንሽ ከፋር ጋስ ማለት ወግ የተከለከለ ነው ወይ ቢስቲ ወይ ቢዝፈር ነው ጉዳት አይደል አፍ ቆረጥ ይበለል ባዘለቀው ለፈንቺኒ ዞን በቃን ቤት ተመኝቶሻል የኔ ብቶኝ ምን ይመስልሻል ድንገታይቶሻል ፈዘዘ እንዳይነግርሽ አፌ ተያዘ ልቤ መጥቶ ቦታ ሰጥቶሻል ያንቺ ብሆን ምን ይመስልሻል ሰጥቶሽ አው እንጃ ፍቃድሽን አወጣሽ
Hello. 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 Hey, Joel. Tales. Hi. Mun yarkna. Ayetatawk. Ara, anji ni yetatawshna? Kind of still out. Ani demo safay. كمان Look
እንዴት ያውሉ ታለፋኝ ነበርው ሳይገባ ቀርቶ ነው እናት ልንገርሽ እኔ ኮደን ግጬ ነው እኔ ያኔ ምን ታየሽ አሁን ላይ ወኝ ሳስበው እጅሽን የተመዘዝኩሽ እንዴት ይጸጸኛል መሰለሽ እኔ ደግሞ ምናልባት እጅን ባጠመዘዘኝ ኖሮ አሁን አንተን በረከከኝም ነበር በለህስ ሌላው የሰማይና የምድር የተራራቀው የኢኮኖሚ ልዩነታችን እንዳለ ሆኖ ከታላቅ እህትያዘን ገና ስላልተላቀቅኩኝ ሌላ አንስት ለመቅረብ ፍጹም ዝግጁ አልነበርኩ። እንጂ ጃኑ እንጂ ጫማ የምጨርስ ማላገኝሽ የህልም ሆኔ ነሽ። አሁን እንኳን እንዲያጠገብ የተኝቸሽ እየዳሰስኩሽ እውነት እውነት አይመስለኝ። እና መልም ከሆነ እንዳያነቃኝ ወደ አምላክ የጸለያለሁ። ያተገን ነዋን ሞታቸው እኔ በምሰራበት የወንጀል ምርመራ ክፍል አንድ በተከታታይ አስገድዶ መመርመር ወንጀል የሚሰራ ሰው አደኝ እንዲስታዘዝብኝ የዚህን ወንጀለኛ ዱካ ለሚያስል አብዛኛውን ጊዜ ነው ሽታ ነበር እና በጊዜ ማልገባበት ጊዜ ይመስል ነበር። እናም ጥበብን በችግሬ ጊዜ ሁሉ ከጎኔ ነበር። አንዳንድ ጊዜ ሳስበው እግዚአብሔር ለኔ የሚያቆ ባህት የምትገ ይላከልኝ ጓደኛ ይመስል ወንድሜም ጭምር ነው። ጥበብ በጣም ነው ይረዳ ጥሩ ሰው መሆን አለበት። እቺን ሰሞን ትንሽ አንድ ችግር ገጥሞት መጠጣ በዛ እንጂ በጣም ጥሩ ጓደኛ ነው። ባንዳውን ፕሮግራም እንዳይዝ ምክሮና ነገ አስተዋውቃቸዋለሁ። እሺ ሻፋይ የት መሰለኝ አምሽት እዚህ ጓደኛዬ ጋር ቆይ ረጋ በየኔ ልጅ ጓደኛዬን መሲን ታውቃት የለ እሷ ጋር አብረን ታመምና ማልቴሷ አመማትና ተይው ጃለ ግድ የለሽም ተይው አይዞሽ እኔ የማታውቂበትን አትቀባጥ አይዞሽ ዋናው በሰላም መምጣትሽ ነው እኔ ልጅ ሌላ ጊዜ የምታመሽበት ሲኖርሽ እንዳላስብ ደውለሽ ንገሪኝ እኔን ያሳስብ አይደህንነትሽ አይዞሽ እኔ ልጅ ባው ግቢ እናቴ መሽቷል እንጂ ጆአና አደራሽ ልጅ እየተጠነቀቀሽ ጊዜው ከፍቷል በይደክሞሻል ግቢ እናቴ አባዬ ማታ ምን መኪና ድምጽ አልሰማው? መኪና አላስኩም ነበር እሱንም አውቃለሁ።
የሚሸኝ ሰው ጆአና ነበር? ነይ ማልበል። ሃይ ጆአና። ሃይ ማልበል። ምን ነው ደውላለሁ ብለሽ ተፋሽ? አላወቅኩትም ከቴ ማልበል። እቴ ለስንት ነገር سنጠብቅ ጭራሽ ድምጻችንም ተረሳ። ጌታዬ ባኮን ማንነቱን ንገሩኝ ይሄ ስራ ስልክ ነው። ሃይ አንቺ። ክንፈ ነኝ ጆአና። ክንፈ። ክንፈ ነኝ። ኬት ነው ጌታዬ? እንዴ እንዴ ማትረሽኝ? ክንፈ ነኝ ከፖሊስ ጣቢያ። አታ ክንፈ ይቅርታ ትንሽ ስራ ይዤ ነው እንጂ አረሳውም። ደህና ነህ? ደህና ነኝ። እንዴ ተረስቼማ ካልተካስኩ አልተውሽም። ማለቴ እኔ ስልኬን ከሰጠሁሽ ቀን ጀምሮ ለአንዲት ሰከንድ እንኳን ሳላስብሽ ብዬ አላውቅም። አንቺ ግን ጭራሽ ከእነ መፈጠሬ ምረስተሽኛል። ታዲያ የካሳ አይገባው አያስፈልገውም? እየሰማሁ ይቅርታ አቶ ክንፈ፣ የተሳሳተ ነገር አሳሰብኩ መሰለኝ። ይገርምሻል፣ እንዳሁኑ ትክክለኛ ነገር አስቤ አላውቅም። አቶ ክንፈ፣ እኔ ባልጠበቅኩት ሁኔታ ያን ዕለት ሌላ ነገር እንድታስብ ከፋፍቼ ከሆነ ይቅርታ አድርግልኝ። እኔ ግን ለዚህ ሌላ ነገር አላስብህም። እኔ መጥሽ ለምን ተገናኝተን ሻይ ቡና እያልን እናወራ? ኦ፣ በነገራችን ላይ ይህን ስልክ ያስመዘገብኩት ምናልባት እናንተ ጋር የተመሰረተብኝ ክስ ጉዳይ ስትፈልጉኝ እንድጠራበት እንጂ በተረፈ የስራ ስልክ ስለሆነ ለሌላ ጉዳይ ባደውልበት። ትክክል። በእውነት ከጨዋ ሴት ልጅ የሚጠበቅ መልስ። እሺ ስልኩን ዘጋው ነው። አሁን ደግሞ የበለጠ ወደድኩሽ። ቆንጆ ጆአና። ይኸውልህ አንተ ታውታ የመንግስት ስልክ። ምን? እኔ ምንም ሳልሆን ስልክ እንደዚህ አላሽከነጥርም። እቺ ጆአና ነች። ለወትሮ እንኳን ስትደሰትባት ነው። ዝም ብላ እየደወለች አላስቆ ማለስቀምጣለችኝ። በቃ ልክ እንደ አሁኑ በስራ ሰዓት ደውልና አሁኑኑ ካልመጣ። ኧረ አሁን ልመጣ አልችልም፣ ስራ ላይ ነኝ። አሁኑኑ ካልመጣ ሞቼ ይገኛል። እሺ ማታ እናርገው ወይም ነገ እናርገው። አሁኑኑ ካልመጣ እየዬ እኔ ምን ልሁን? ምን ነው ያለው? አደውልልኝ። እኔ እንጃ። አንተ ስትወጣ እግርህን እየጠበቀች ነው የምትደውለው። ምን አውቃለሁ እኔ። ቀልቧ ይነግራታል መሰለኝ። ግን ለመሆኑ እንደው እድሜያችሁ ይመጣጣል? ማለት አታንስም? ምን? እንዴት? ምን ማለት? ምን ለማለት ፈልገህ ነው? አንተ የእኔን እድሜ ታውቀዋለህ?
زوی کرده حال. یلک آن دفتر داد و چه هد نه تاکه ما ونا بذارم رفته اون حال. یلک مدانی تم رفته من اون دوونه لیگارش. مدانی ته یانچین وگ مارگ مایت رفته دگمو. آنچه نباور راشی اندروی جتره که باچو ست مرد مایت نه پنیم چه مردی چالو حال در سلطن آنچی آنچین بوقا کلاین تن که باک بهش لوگن دم تابک اسر رگاگید یهانه نه مرفوی نیست کفلم دست باله باهی کنایه ولت هچنم درخ یه لجیج و چهچنم تعله استی ولا زکاریاس. هنوز زکاریاس. اندیله. یه چیزی نیست نو. برام یه آزادی چیله نو. آمدم ماتری تو این زنده. تام تو. اندیت هم داره زاری. شو پنجی آجیو سا. یه مساله ساعتی کودر سوال. داد سب بد آمی کردم نه نه سلگا باید تیمش کنی نیاد کت آنچیم یه ننداته یه آنال کشیم نبا اینک بسکو تالی را انگلیسی نیا کاری اشیمیت نه نه نداگریش ندکیش آبایی را کنی اشی سلی استاو و کنی کاتروی زن، ها؟ کسیت گارای تو این سلامت سیاهش اندی دستند میلو تامل کج؟ ورجنو گاده، ها؟ سلاسیت نسلف کشت هست که گروچ مالتنش کفار کس یه منو رین ترگم جوانه این تو آگات این استالین یه منو راچن ترگم مستر آلی و بلس کن تو آلا نه مستر آلا لکم ترگم نه لکت نه چنجی چنی مسئله چو بیو بوچ نگست کسیم تو چیم بسامن گاگام بلت آلان تلک زیرو بگم تادلوا میستر مهونو آنونجی تبابا جانا یک کردامی سا اردار لیارگو نگریا چوالون نگیده آده مسا ککو هیلی بیت میده لپی لامن یه تبابا نگیده یا با این مرانیت کالفی پیش نیوت آتو آها دمزاتا چونو مالتی دمزاتا لپا چون تاره تنش کوهی نا تا گابزن نا نا کاتا اترو رمتا
ጠንከር ያለውን አስመጥተን ብናከፋፍል ብዬ ነው። ጥሩ ጥሩ ሀሳብ። እንዴት ነው የሚነገረው? ለሚነገራቸው እንዴት ማለት ያቦርሽ? ዳጨርሰው ቃሉ እንዳጨርሰው ድጋሚ እንዳተነሳብኝ ሳትደብቅ ነገር ነው ማለት ወደኛል። እዴ ምን አይነት ጥያቄ ነው? ጆን ነው ጥያቄ ብቻ መልስልኝ። አሁን አፈቅርሻለሁ ማለት የለምን ፍቃደኛ ነህ? ደህና ነኝ እኮ ገና ፖሊስ ሆነ ልጅ ግራ ቀምናምናት በለኝ በእናት ስሜትን ብቻ ነገረኝ። አሊኔ አንተ ልጅ ነው ማሰረት ዝግጁ አይደለም። በቃሽ። የቤተሰቦችሽ ነገር እንዴት ነው? ሽማግሌ ነካለ። ታውጣ። የሰው ልጅ ተረገዘ ተብሎ ነው ይሄን ያህል ጭንቁ? ታውጣው። አላደርገው አባዬ፣ በፍጹም አላደርገው። ትዳር እንዲይዝ ፍሬንድ አፈራ የምትፈልጉ ከሆነ ለሱ ምርጫ አሊ ነው። ለእናንተ ደሃ ሊሆን ይችላል፣ ፖሊስ መሆኑም ያንሳችሁ ይሆናል፣ ሃይማኖቱም አልተዋጠላችሁ ይሆናል። ለእኔ ግን ድህነቱ ሀብቴ፣ ፖሊስነቱ ደህንነቴ፣ ሃይማኖቱም ፍቅሬ ነው። እናም የአሊን ልጅ በፍጹም አልገድለው። በጣም ጥሩ። ከዛሬ ጀምሮ ልጅ አይደለሽ። ከእንግዲህ ከእኔ ቤሳቤስ ጥል አታገኝ። ወይ ከእኔ ወይ ከውርጋጦች ትመርጫለሽ። አባዬ፣ የአባትነት ፍቅር የወላጅነት ክብሬ እንጂ ፈጽሞ ሀብት አያስጨንቀኝም። አንድም ቀን ገንዘብ እንዳለ አስቤ እንኳን አላውቅም። እወድሃለሁ አባዬ። ሁሌም በአባትነት አፈቅርሃለሁ። የእናትና የአባት ፍቅር ሰጥተህ ለዚህም ስላበቃኸኝ አመሰግናለሁ። ለሰጠኝ ምርጫ ግን ከእንግዲህ ወዲህ ሀብቴም ሃይማኖቴም ፍቅሬም አሊ ነው። ውጭልኝ እኮ ነው የምልሽ። አባት አለኝ ቤተሰብ አለኝ ብለሽ ለመመለስ እንዳትሞክር። ከእንግዲህ ገዙ የሚባል አባት የለሽ። ተረሽ ተረሽ። እች ልጅ አልበሉኝ ባ በቀባይ ያታ ለትም መልሰው ማንም የለም። አንቺ ተረሽ ልጅ እኮ ነው። Thank you.
እንዴት ነች? ደህና ነች። እንዴ ወጣ ብለን ማውራት እንችል ይሆን? እሺ አንዴ ነግሬያት ልምጣ። እኔ መሆኔን አትንገራት። እሺ አንዴ ነው ቆንጆ ሰው አናግሬ ልምጣ። እሺ እንዳትቆይ። ከበት ሀገር ሄደ የተሻለ ብሎ ልፈበት ሁለት መቶ ሺህ ብር ብዙ ብር ነው ግን ያንሰኛል። እሺ ልጨምርልህ። ስንት ላድርግልኝ? ሶስት አራት አምስት ንገረኝ። ትንሽ ቀርቦታል አሁንም ያንሳል። እሺ ንገረኝ አንተ ስንት ላድርግ? አይ ይሄን ያህል አንተ ይገዙ። አንድ ነገር ይዘነጉ ይመስለኛል። በእርግጥ ዘንግተውታል እኔ ላስታውሰው። ጆዋና ይህን የሚቀናጡበትን ሀብቶን ለእኔ ለድሃው ፍቅር መሰዋቷን፣ ጆዋና ለቀረው ህይወቷ ማጣፈጫ የኔን የድሃውን ፍሬ ውስጧ ማፍራቷን። እስቲ እኔ እርስዎን ልጠይቆ፣ የመስዋዕትነት በገንዘብ ይቀየራል? የጆዋና አባት ነዎት፣ ክፉን እናገሮት አልፈልግም። ጆዋናን አይደለም በገንዘብ በህይወት ያለ ውጣት ገንዘቡን ይዘውልኝ ሄዱ። ተለይቼ መኖር አልችልም። ጆዋና የለኔ ልጄ ብቻ አይደለች እናቴ ነች። ጆዋና የመረጥሽውን ተቀብያለሁ። ምን ባርክሽ ልጅ የቀረችኝን ትንሽ ጊዜ ولكنك تجد انك